አይገርምም? ይኸውላችሁ እዚህ ጋር በደንብ ይታያል። ይኸው ቀይ በቀይ የተከበበበት በቀይ ሔዋን ገብረወልድ የተባለች ኢትዮጵያዊት ሙዚቀኛ የህግ ሰዎች ደፋር ቢሆኑ ሔዋንን ፍርድ ቤት ሊያቆማት ይችላሉ። በዚህ አንቀጽ ብቻ መጥተው ሶስት ልጆች መጥተው ሊሰግዱ ሲሞክሩ ብድግ አረኳቸው። ሊሰግዱ ማለት ጥፍሮቿ ላይ እንደምትመለከቱት ሹል ሹል የሆኑ ጥፍሮች ዊቺ ሳታኒክ ኔይል የሚባል ነው። ጫጭን በተመለከተ ግን የተሰራው ስራ ስህተት ስለሆነ የተነሳው ከቪዲዮ ስህተት ነው። በዛ ላይ ወንጀል ነው። እኔ በእጅ እንደዚህ ያልይዝም። ሲሪየስ ሰላም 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 ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? አልቻልኩም፣ ብርዱን እንቅስቃሴውን አልቻልኩም። ሲሪየስሊ እንደዚህ ብዬ ሰራ ደስ ይለኝ ነበር፣ ግን እሺ፣ ለእናንተ ክብር ስለ ትቼዋለሁ። በመጨረሻው ቪዲዮ አንድ የእንቁላል ነጋዴ ከአስር እስከ ሀያ የሚሆኑ እንቁላሎችን ይዞ ሶስት ዙር ሽጦ ጨረሰ። የመጀመሪያው ቦታ ላይ ካመጣቸው እንቁላሎች ግማሹ ሽጦ አንድ መረቀ። ሁለተኛው ቦታ ላይ ከመጀመሪያው ሽያጭ ከቀሩ እንቁላሎች ውስጥ ግማሹ ሽጦ እንደገና አንድ መረቀ። ሶስተኛው ዙር ላይም ከሁለተኛው ሽያጭ ከቀሩ እንቁላሎች ውስጥ ግማሹ ሽጦ አንድ ሲመርቅ እንቁላሎቹ አለቁ። እንቁላሎቹ ስንት ነበሩ የሚል ነበር ጥያቄው። ትክክለኛው መልስ 14 ነው። ግማሾቹ መልሰዋል፣ ግማሾቹ ደግሞ ተሳስተዋል። በጣም አሪፍ ጥያቄ ነበር ማለት ነው። ለማንኛውም መልሱን ላብራራላችሁ። 14 እንቁላል ነበር ይዞ የመጣው። ግማሹ 7 ነው፣ ግማሹ ሽጦ አንድ መረቀ። 8 እንቁላል፣ 14 ሲቀነስ 8 6 ይቀራል። እንደገና ከ6ቱ ውስጥ ግማሹ ሸጠ 3 ማለት ነው፣ አንድ መረቀ 4 እንቁላል። ስለዚህ 6 ሲቀነስ 4 ስንት ነው? 2 2 ነበር የሚቀረው። ከሁለቱ ውስጥ ግማሹ ስንት ነው? 1 1 ሽጦ 1 ሲመርቅ እንቁላሎች ያልቀዋል። ስለዚህ ትክክለኛው መልስ 14 ነው። 14 ብሎ ከመለሱ ሰዎች ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። እንደምታዩት እንግዲህ ኮሜንቶቹን እያወጣልኝ ነው። በአጠቃላይ እንደምታዩት እንግዲህ 1727 ኮሜንቶች ናቸው ያሉት። ከሌላ ጊዜ ያነሰ ነው፣ ምክንያቱም ጥያቄው ትንሽ ከበድ ይላል መሰለኝ። ለማንኛውም ፒክ ዊነር ስለሺ ሞላ 14 እንቁላል ብሏል። የመጀመሪያው መልስ ትክክል ነው። ስለሺ ሞላ ኢንስታግራም ላይ አናግረኝ፣ 1000 ብሩን ትራንስፈር አደርግልሃለሁ። የዛሬው ጥያቄ ደግሞ በተለይ ለዳሎል ቤተሰቦች በጣም ቀላል ነው። እንደምታውቁት ሰሞኑን አንድ ዌብሳይት ሰርቼ ነበር። የመገበያያ ዌብሳይት ነው። ኢትዮጵያ ውስጥ ግብይትን በጣም ቀላል የሚያደርግ ለብዙ ወጣቶች የስራ እድል የፈጠረ እንዲሁም ከየትኛውም የኢትዮጵያ ጫፍ ሆኖ እቃ ለሚያዙ ሰዎች እስካሉበት ድረስ እቃዎችን የሚያደርስ በጣም ጠቃሚ እቃዎችን የያዘ አንድ ዌብሳይት አለ። ይህ ድርጅት ስሙ ምንድነው? ስሙን በትክክል ከጻፉ ሰዎች ውስጥ አንዱን መርጬ 1000 ብር ሸልማለሁ። ሁላችሁም ሞክሩ። ወደ ዛሬው ቪዲዮ ስናልፍ ሰሞኑን ብዙዎቻችሁ ሼር ወዳደርጋችሁልኝና ለምን ስለዚህ ጉዳይ አታጣራም፣ ለምን ስለዚህ ጉዳይ አትነግረንም ያላችሁኝ ያን ነገር አለ። ከድምፃዊት ሔዋን ገብረወልድ ጋር የተያያዘ ነው። ያጣራሁትን አንዳንድ ነገር ነግራችኋለሁ። በተጨማሪም አዝናኝ አናጋሪ ቪዲዮዎች እንደጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳረሱ። ሁላችሁም ደግሞ ይህንን ቪዲዮ እንደተለመደው ላይክ፣ ዛሬ ለዚህ ቪዲዮ ቢያንስ 4000 ላይክ። ይህ ዳሎል ኢንተርቴንመንት ነው። በነገራችን ላይ ክረምቱ እንዴት ይዟቸዋል? ከብርዱ ከቅዝቃዜው ባለፈ አንዳንድ የአዲስ አበባ መንገዶች በጋ በጋ መንገድ ናቸው፣ ክረምት ሲሆን ደግሞ ወንዝ ናቸው። እና ይህ በጣም ድንቅ ፈጠራ ነው። ልናመሰግናችሁ እንወዳለን። መንገዶቻችን በአጠቃላይ ወንዝ ሆነዋል። ይህም ለብዙ ወጣቶች የስራ እድል ፈጥሯል። ልክ እንደ ሙሴ አሻጋሪ በመሆን እየሰሩ ያሉ ወጣቶች አሉ። ተሸክሙ ካሳለፉ 50 ብር፣ ዘለል ዘለል እያደረጉ ድንጋይ ያስቀምጡ ካሳለፏችሁ 20 ብር እና የተለያዩ ፓኬጆች አሉ። ከዚህ በተጨማሪ አንዳንድ ወንዶች ዣንጥላ መያዝ አልወድም በሚል ሰበብ ዣንጥላ የያዙ ሴቶች ጋር በመሄድ ሌላ ታሪክ ውስጥ እየገቡ እንደሆነ ሰምተናል። አስጠልኝ በማለት ሌላ ታሪክ። ኧረ አግባብ አይደለም። ለማንኛውም እስቲ ይህን ቪዲዮ ይልኝ። ይህ ሰውን ብሎ ነው የገባው እንዲህ የቀበጡ ዕለት አሁን ይህን እንሻገራለሁ ብሎ ነው የገባው። ለዛ አቅላል ቅስ ግራ ገባኝ። ወይኔ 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 ወይኔ! እንዲህ አልጠበኩም። ይህን ፓርት አላየሁትም። እውነቴን ነው። እንኳን ተረፍኩ ወዳጄ፣ እንጂ አደገኛ ውሳኔ ነው የሰንኩ። ኧረ ከዚህ ጎርፍ፣ ከዚህ ብርድ፣ ከዚህ ቅዝቃዜማ ቤቴ ቁጭ ብዬ ቲቪ እያየው ለጥ ብል ይሻለኛል ብላችሁ ጥቅልል ብላችሁ እስቲ አሪፍ ዘፈን እየሰማው ልተኛ ስትሉ ደግሞ የሚያጋጥማችሁን ተመልከቱ። ይበቃል ባቂሽ በሞቴ አልቋል ሰውነቴ ናይ በማ
እረተው ወንድሜ እረተው። ደም ኦፍ ኮርስ ደምጽም የለም ለሌላው ተወዳዳሪ ትምርት ይወዳል ብዬ ስላሰብኩ ቤት በኩል እንተኛ ይማ ከንቅልፋቹ ነው የሚያስነሳው። እሱ ምንም ውስጥ ምንም ነገር ይቀዘቅሳል። ዝም ብሎ ጮህት ብቻ ነው። እነሱም ጮህት ብቻ። እረተውን እረተውን እንኑርበት። ለጆሮአችን አስቡ። ለማንኛውም ለዚህ ብርድ ፍቱን መድኃኒት ብርድ ልብስም አይደለም ጃንጥላም አይደለም ቲቪም አይደለም። ትክክለኛው መፍትሄ ይሄ ነው። ራሱ አባት ፋዘር አይሰማም ይልሃል። አባላው ናስራ በእናትና ደስ አይደለም። አንደኛ ኧረ ፋዘር ይመቻቸው እውነት። እቺን ሴት ደግሞ ሳላደንቅ ማለፍ አልቻልኩም። እጅ የላትም። አጃይብ ይባላል ስሟ። ዩቲዩብ ቻናልም አላት። የሚገርም ነው። ዋው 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 ዋው። እዚህ ጋር ደግሞ ምግብ ስሰራ እያያችሁ ነው። ኧረ ደስ ሲል ነው እናታችሁ። የፈጣሪ ነገርማ አቃ ማድነቅ ነው ያለብን እንጂ ይሄ ጎሎኛል ይሄ ጎሎኛል እያለን ሁሌ ቅሬታም እናበዛ። ሰዎች ይሄን ቪዲዮ እንመልከት እስቲ። እንደዚህም መኖር ይቻላል። ዋው ዋው። ማንኪያ ያያዟል። ሌላ ታሪክ እውነት። እንዲህ እኔ በእጄ እንደዚህ ያልይዝም ሲሪየስ። ዋው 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 ዋው። ፕሊስ ያለችበትን የምታውቁ ስልክ ቁጥሯን የምታውቁ ሰዎች ካላችሁ ኮሜንት ላይ ብታስቀምጡ ደስ ይለኛል። በጣም መበረታታት አለባት። በጣም ወደ ድምጻዊት ሄዋን ገብረወልድ ጉዳይ ስናልፍ ሰሞኑን በተለቀቀው አንድ የሙዚቃ ቪዲዮ ክሊፕ ምክንያት በጣም ብዙ ነገሮች እየተባሉ ነው። ሄዋን ገብረወልድ ኢሉሚናቲን 666ን መንፈስ ኢትዮጵያ ውስጥ ለማሰራጨት እየሰራች ነው የሚል ነገር ወጥቷል። ይህንን ዜና በማውጣት የተለያዩ መረጃዎችን ያወጡት በተለይ ሁለት ቻናሎች ናቸው። ጋዜጠኛና መምህር አብይ ይልማን ሰፈር የሚባል ዩቲዩብ ቻናሎች ናቸው ይህንን መረጃ ያወጡት። ስለዚህ ነገር ከማውራታችን በፊት አንድ ነገር ልንገራችሁ። ብዙ ሰዎች ኢንስታግራም ላይ ጠይቀውኛል፣ ይሄ ነገር ነው ትክክል ነው ወይስ ያጣራልን የሚል ጥያቄ ብዙዎች እያቀርቡልኝ ነበር። እውነቱን ለመናገር እንደዚህ አይነት ቪዲዮ መስራት ደስ አይለኝም። በተደጋጋሚ ብዙ ጊዜ ነግሬያቸዋለሁ እንደማልወድ እንደዚህ አይነት ኮንተንት። አንደኛው ምክንያት ዝም ካላችሁም ይጠቀማሉ፣ ከተቃወማችሁም ይጠቀማሉ። ስለነሱ ደግሞ ካወራራችሁ እነሱን ፕሮሞት ካደረጋችሁም ይጠቀማሉ። በሶስቱም መንገድ ይጠቀማሉ። እንዴት እንደሆነ ላስረዳችሁ። ዝም ስትሉ የነሱን አላማ እያራመዱ ሀገራችን ውስጥ ይገባሉ። ስለነሱ ስታወሩና አፕሩቫል ስትሰጧቸው ደግሞ ሞር ተጠቃሚ ይሆናሉ። ስትቃወሙም ስቲል ይጠቀማሉ። ምክንያቱም የነሱን ምልክት እያሳያችሁ ፕሮሞት እያደረጋችሁ ነው። እና በዚህ ምክንያት ስለ እንደዚህ አይነት ነገሮች መስራት ብዙ ጊዜ አይመቸኝም። በጣም ብዙ ሰዎች ስጠይቁኝ ኢንስታግራም ስቶሪ ላይ አንድ ነገር አድርጌ ነበር። ይሄ ሄዋን ገብረወልድ ጉዳይ እውነት ከሆነም ጥሩ እውነት ካልሆነም ጥሩ ብዬ አስቀምጬ ነበርና ብዙ ሰዎች ተወዛግቦ ነበር። የደገፍኩ የመሰላቸውም ሰዎች አሉ። ነገሩ ግን እንደዛ ያልኩበት ምክንያት ምን እንደሆነ አስረዳችኋለሁ። እና እነዚህ ሁለት ቻናሎች ሄዋንን ለምን ኢሉሚናቲ ያሏት፣ ለምንድን ነው የ666 የግብረ ሰዶማውያንን አላማ ይዛ መጣች ያሏት የሚለውን ነገር ስናይ በአመት በዓል የሚባል ርዕስ ያለው የሙዚቃ ቪዲዮ ክሊፕ ኩቱ በሚባል ዩቲዩብ ቻናል ላይ ተለቋል። እዛ ላይ ያሉ ነገሮችን በማየት ነው እንግዲህ 666 ወይ ኢሉሚናቲ ግብረ ሰዶማውያን እዚህ ቪዲዮ ላይ ተሳትፏል በማለት ነው። እስቲ የትኛዎቹን ምልክቶች አይተው እንደሆነ እነሱ ያስረዷቸውን አንዳንድ ነገሮች አጠር አድርጌ ላሳያችሁ። ክሊፑ ሲጀምር እንደምታዩት በዚህ መልኩ ነው። የጥፍር አሰራሯን እንደምታዩት ሹል ሹል ነው። ጫፋቸው በጣም ሹል ነው እና ይሄ የ666 አባላት ምልክት ነው ብሏል። ጥፍሮቿ ላይ እንደምትመለከቱት ሹል ሹል የሆኑ ጥፍሮች ማለትም ይሄ የሚታወቅ ነው። በሌላው ዓለም ላይ ዊቺ ሳታኒክ ኔይል የሚባል ነው። ማለትም ይሄ አምልኮታዊ የሆነ አጋንንታዊ አምልኮት ያለው የጥፍር ዲዛይን ነው የሚባለው። እዚህ ጋም እንደምታዩት ቀጣዩን ፓርት ላይ እንደምታዩት ጊታሩን ሲመታ እጁ ላይ ያደረገው አንድ ነገር አለ። ይህንንም የ666 አባላት የሚጠቀሙት እቃ እንደሆነ አስረድቷል። ካሊፕቶ የምትባለው ጊታር አይነ ዝርያ ትመስለኛለች። አይጫወተውም፣ እየተጫወተ አይደለም፣ ግን በሱ ምልክት እጆቹን ይወጋል። እንደምትመለከቱት ጣቱን ሲወጋ ትመለከቱታላችሁ። ይሄ ዲዛይን አርሞር ሳታኒክ ኔይል ነው የሚባለው። አርሞር ሳታኒክ ኔይል የመናፍስታዊ የሆነውን አምልኮት ለማስመለክ
በሚል የእባብ ቅርጽ ያለበት ልክ እባብ እንደሚናደፍ እጁን እየነደፈ ነው የሚያሳያችሁ በቪዲዮ ላይ። ቀጥል። እዚህ ቪዲዮ ላይ እንደምታዩት በጣም ብዙ ዓለም አቀፍ ሰዎች ተሳትፈዋል። እዚህ ጋር እንደምታዩት ልጅቷ ከውጪ ዘላ ነው የምትገባው። አንድ ጭፈራ ቤት ነው የምትገባው። ውጪ ያለችበት ቦታ ብርሃን ነው። ከዛ ዘላ ስትገባ ወደ ጨለማው ነው የምትገባውና ይሄም ከብርሃን ወደ ጨለማ ዘሎ መግባትን ነው የሚያሳየው እና ወደ እነሱ ዓለም የመግባትን ነገር ነው የሚያሳየው ብሏል በማስረጃው። ከገባች በኋላ ከሷ ጋር የሚጨፍሩ ሰዎችም የተለያዩ ምልክቶች ያሉባቸው ናቸው። ትራንስጀንደር የሆኑ የተለያየ የግብረ ሰዶማውያን ድርጊት የሚያደርጉ ሰዎች ናቸው ከሷ ጋር የሚጨፍሩት ብሏል። እስቲ ምን አይነት መረጃዎችን አቅርበው ነው እንመልከት። እቺ ልጅ ዘላ ስትገባ ነው በቃ ሁሉም ነገር ግልጽ የሚሆነው ወደ ገሃነሙ ማለት ነው። እንዳይውላችሁ ተመልከቱ እዚህ ጋር አያችሁ ቀስቱ የሚያመላክተበት ቦታ ላይ በጣም ጠላም ብለርግን ይታያል። ወንድ ልጅ ሁለት ክብክብ ተላልክ ክብ የሆኑ ጆሮ ጌጦችን ያረገ ግብረ ሰዶማውያን ይታያል። መልከቱ ዛጋ አያችሁ ቀስቱ ላይ እዩላችሁ አሁን አያችሁ እዚህ ጋር አይገርምም? እዩላችሁ እዚህ ጋር በደንብ ይታያል። ይሄው ቀይ በቀይ የተከበበበት በቀይ ምልክት የተደረገበት ይሄው ሁለት ክብ ጆሮ ጌጦችን ያረገ የተኳለ ወንድ ግን እንደ ሴት ሆኖ ታይቷል ማለት ነው። ከዚህ ቪዲዮ በኋላ እንግዲህ ሸዋፈራው ደሳለኝን ጨምሮ የተያዩ ሰዎች ይሄ ነገር ትክክል ነው፣ ሄዋን ገብረወልድ በህግ መጠየቅ አለባት መታሰር አለባት እስከ ማለት ደርሰዋል። ሄዋን ገብረወልድ የተባለች ኢትዮጵያዊት ሙዚቀኛ የህግ ሰዎች ደፋር ቢሆኑ ሄዋንን ፍርድ ቤት ሊያቆማት ይችላሉ በዚህ አንቀጽ ብቻ። ሌላኛው ያቀርቡት መረጃ እንግዲህ ይሄንን ቪዲዮ ፕሮዲስ ያደረጉ ሁለት ሰዎች ራሳቸው ግብረ ሰዶማውያን ናቸው፣ ይሄንን ነገር የሚያራምዱ ሰዎች ናቸው በማለት የተለያዩ መረጃዎችን አቅርበዋል። ሄዋን ገብረወልድም ሰይፉ ፋንታውን ስለዚህ ነገር ጠይቋት የሰጠችው መልስ ሰምተን እንመለስ። ስለዚህ ካምፊት የሚሰራቸው የተለያዩ ነገሮች አሉ፣ የማንቃት ስራዎች። አንቺን በተመለከተ ግን የተሰራው ስራ ስህተት ስለሆነ የተነሳው ከቪዲዮ ስህተት ነው፣ በዛ ላይ ወንጀል ነው። ይሄ ወንጀል ነው፣ በወንጀለኛ መቅጫ ህግ እኔ እሱ በደገለበሳት ቅዳሜ ዕለት እባክህን አብይ ብትላቱ ቪዲዮ ላይ የተመለከተው ነገር በጣም ብዙ ቦታ ላይ ስለደረሰ በጣም በጣም ደስ አላላትም፣ ውስጧ በጣም ተጎድቷል በዚህ ጉዳይ ላይ ሲለኝ እኔ በጣም ኦልሬዲ የተመለሰች ኦልሬዲ ይሄ ከሆነ ሰው ከተመለሰ በዚህ ነገር ላይ ከደነገጠ ምን ችግር አለው? ማህበረሰብ ለማስተማር ነው። ስለዚህ ወደ ቀጣይ ፌዝ እንሄዳለን፣ ቀጣይ እናወራለን ሲለኝ ሰምዬ እኔ የዛዚህ ፕራይቬት አድርገዋል ቪዲዮ እና ሄዋን ገብረወልድ ይሄን ቪዲዮ ካየች በኋላ እንደተሰማት ለሰው ስትናገር ያ ሰው ደግሞ ለመምህሩ ይሄ ቪዲዮ ቢወርድ ይሻላል ምናምን በጣም አዝናለች ልጅቷ ብሎ ሲናገር ቪዲዮን ፕራይቬት አድርጎታል። አልደለተውም፣ ፕራይቬት አድርጎታል። ከዛ በኋላ ሰይፉ ላይ ስትቀርብ እንግዲህ ሄዋን ሙዚቃውን እኔ ነኝ ያስወረድኩት ከዩቲዩብ ላይ ብላለች። ያንን ተከትሎ መምህሩ እሷ አይደለችም ቪዲዮን ያወረደችው እኔ ራሴ ነኝ ፈልጌ ከተመለሰች ፕራይቬት ላድርግ ቪዲዮን ብሎ ፕራይቬት አድርጎት እንደነበርና ይሄንን ነገር ስትናገር ማለትም ቪዲዮን እኔ ነኝ ከዩቲዩብ ያስወረድኩት ስትል ተናዶ እንደገና ቪዲዮን ፐብሊክ አድርጎት አሁንም ድረስ ቪዲዮ እንዳለ ተናግሯል። እኔም ማይቻለው ቪዲዮ እንዳለ። ለማንኛውም ይሄ ነገር እውነት ከሆነም ጥሩ፣ እውነት ካልሆነም ጥሩ ያልኩበት ምክንያት ላስረዳችሁ። ይሄ ነገር እውነት ከሆነ ጥሩ ያልኩበት ምክንያት እነዚህ መረጃዎች ወጥተው ከሆነ ታውቀው ከሆነ ብዙ እንደዚህ አይነት ነገር ሳይሰራ ቀድሞ ታውቀው ከሆነ ጥሩ ለማለት ነው፣ እንኳን ወጣ ለማለት ነው። ይሄ ነገር እውነት ካልሆነም ጥሩ ያልኩበት ምክንያት እነዚህ መረጃዎች ትክክል ሳይሆኑ ቀርተው ሄዋንም እንደዚህ አይነት ነገር ውስጥ ሳትገባ ሆና ቢሆን በጣም ደስ ይለኛል። እኔ ሳታውቅ ቢሆን ይህን ያደረገችው እነሱ እንዳሉት ሆን ብላ የግብረ ሰዶማውያንን ነገር ለማስፋፋት ወይ የኢሉሚናቲን ነገር ለማስፋፋት ሳይሆን ተሳስታ ይህን ነገር አድርጋው ከሆነ እና የተባለው መረጃ ስለ እሷ የተወራው ነገር እውነት ካልሆነም ጥሩ ለማለት ነው። እውነት ከሆነም ጥሩ እንኳን ወጣ፣ እውነት ካልሆነም እቺ ልጅ እንደዛ አይነት ነገር ውስጥ እንኳንም አልገባችም። እውነት ካልሆነም ጥሩ ያልኩበት ምክንያት ይሄ ነው እንጂ እውነት ከሆነ ደግ አደረገች ለማለት አይደለም። አንዳንዶች ስለተረዳችሁት እንደዚህ ያልኩበት ምክንያት ምን መሰላችሁ? አሁን የምንጠቀማቸው ነገሮች በአጠቃላይ ኤሌክትሮኒክ እቃዎች፣ የምንለብሳቸው ልብሶች በአጠቃላይ ከየት እንደመጡ ምንም የምናውቀው ነገር የለም። ተሳስተን የእነሱን ምልክት የሆኑ ነገሮችንም ልንጠቀም እንችላለን፣ ግን እኛ የ666 የኢሉሚናቲ አባለን ማለት አንችልም። ሆን ብሎ ተጠንቶ የሚሰራ እንደዚህ አይነት ቪዲዮ ክሊፕ ምናምን ሲኖር ግን መጣራት አለበት ብዬ ነው የማምነው እኔ። እሷም ስለዚህ ጉዳይ ወጥታ ይሄ ነገር እንደዚህ ሆኗል፣ በስህተት ከሆነ
ይቅርታ እኔ አላወኩም እነዚህ ሰዎች እንደዚህ ናቸው ትክክል ካልሆነ መረጃው ደሞ እነዚህ ሰዎች ማን እንደሆኑ ማወቅ አለባት ከነሱ ከሷ ጋር የሚሰሩ ሰዎች እስከሆኑ ድረስ በተለይ የውጭ ሀገር ዜጋ እስከሆኑ ድረስ ማጣራት አለባት ብዬ ነው ማለት ምክንያቱም እነዚህ ሰዎች ኢትዮጵያ ለነሱ አንድ ታርጌት ነች መታሰውሱ ከሆነ የሆነ ጊዜ እነዚህ ሰዎች ተሰብስበው ኤልጂቢቲ አባል የሆኑ ሰዎች ተሰብስበው ጣናን ለመጎብኘት ምናምን እነዚህ ዓለም አቀፍ ይዞራሉና ኢትዮጵያ ሊመጡ ሲሉ ሁላችንም ተቃውመን አስቆመናቸዋል በዛ ምክንያት ኢትዮጵያ ሊበቀሉ ይፈልጋሉ ኢትዮጵያ ውስጥ እንደዚህ አይነት ነገር ማሰራጨት ይፈልጋሉ ግልጽ ነው በየቦታው አሁን ቦሌ ምናምን እንደዚህ ሲያደርጉ አዩ ሴትና ሴት እንደዚህ ሲያደርጉ አዩ ክለብ ውስጥ ወንድና ወንድ እንደዚህ ሲያደርጉ አዩ የሚሉ ወሬዎች ሰምታችኋል በርግጠኝነት እና ይሄ ነገር በቪዲዮ በሙዚቃ ቪዲዮ ባይወጣም በየቦታው እንደዚህ አይነት ነገር እየተፈጸመ እንደሆነ ወሬ እየሰማን ነው ይሄ ነገር በተደጋጋሚ በተወራ ቁጥር ደግሞ ኖርማላይዝ ይደረጋል ብዬ ነው ማምነው እኔ እርምጃ መወሰድ አለበት ብዬ ነው ማምነው አሁን ለምሳሌ አንድ ሰው እንደዚህ አይነት ነገር ሲያደርግ አንድ ሰው ቢያይ ኖርማል ነው ብሎ ማለፍ የለበትም በጣም የሚያሳፍር ደረጃ አሁን ኢትዮጵያ ውስጥ እነዚህ ሰዎች ኢሉሚናቲ ናቸው ማለት ግብረ ሶዶማውያን ናቸው ብሎ መቃወም ፋራነት እየተባለ ነው እኔ አሁን ለምሳሌ እንደዚህ አይነት ቪዲዮ ስሰራ ቁጭ ብሎ ምን አይነት ፋራ ነው የሚልም ሰው ሊኖር ይችላል እንደዚህ አይነት መብት ኢትዮጵያ ውስጥ የሚከበርበት እድሜ ላይ ከመሆን እኔ በሞት ይሻለኛል ባይዘው እኔ ስለዚህ ነገር ሄዋንን አናግሬያት ነበር ምንም መልስ አልሰጠችኝም ግን እኔን ምናልባት ተራ ዩቲዩብ ቻናል ብላ ሊሆን ይችላል ግን እሷ ትልቅ ነው ብላ በመታስበው ሚዲያ ላይ ወጣ ይሄ ነገር እንደዚህ እንደዚህ እኔ ላይ ተብሏልና ሐሰት ነው ካለችም ወንጀል ነው እንዳለችው ወንጀል ከሆነ መክሰስ እንደዚህ ሰዎች እንደዚህ እንደዚህ ናቸው የዚህ አባል አይደሉም ብላ ማስረጃ በማቅረብ መክሰስ አለባት ይሄንን መረጃ ያቀረበባትን ሰው ማለት ነው እውነት ከሆነም ደግሞ ተሳስቻለሁ ይቅርታ ማለት አለባት ብዙ አድናቆት ይገጥመኛል ይሄኛው ግን የተለየ ነው መጥተው ሶስት ልጆች መጥተው ሊሰግዱ ሲሞክሩ ብትቃረኳቸው ሊሰግዱ ማለት ነው እምነቴ ስለማይፈቅድ ማለት በቃ እዚህ ላይ to this extreme አልቻልኩም በቃ እንዲህ መጥተው እንዲህ ግሬ ላይ ደሲሉ በቃ እንተናፍኩ በቃ ራሴ ኖ አልኩ በቃ ኖ ራሱ ያዙልኛል በቃ ካፈቱ ማለት ይሄ ነገር እውነት ነው ይሄኛው ገጠመኝ እውነት ነው ወይስ ሳክስ ነው ሳክስ ነው ብለን ብናልፍ ይሻላል እውነት እንደዚህ አይነት ነገር የሚያደርግ ሰው ኢትዮጵያ ውስጥ ካለ ይሄ ሳክስ ነው ብለን ማለፍ ይሻላል ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ